ከዚህ በፊት ሙከራዎች ሲያደርጉ እንደነበረ እና ኢትዮጵያ ውስጥ ለመስራት አሁንም ቢሆን የተወሰነ ሙቀት እንዳላቸው ከንግግራቸው ያስታውቅ ነበር። የመድረኩና የኦፌኮ መሪ ዶክተር መራራ ጉዲና የተናገሩት ነው። ኢትዮጵያ ውስጥ እስከዛሬ ለደረሰው ሰብአዊ መብት ጥሰትና ጉዳት ገለልተኛ ምርመራ እንዲደረግ ኢትዮጵያ መንግስት ፈቃደኝነቱን ካላሳየ ውጤቱ ተጠያቂ አካላትን ለመለየት ይረዳል ሲሉ ኮሚሽነሩ ያነጋገሯቸው በቅርቡ ከስር የተፈቱ የመብት ተሟጋቾች ተናግረዋል። ኮሚሽነሩም እንደገለጹት መንግስትም ለሚቀጥሉ ወራቶች ኢትዮጵያ ውስጥ ቢሮ ከተከፈተ በኋላ በመንግስት ማቅጣጫ ኢትዮጵያ ውስጥ ቢሮ ለመክፈት ያለ ሰብአዊ መብት ጥሰቶችን መመርመርም መፈተሽም ሰብስምን ማናገር መስራት እንደሚችል ብሪፍ ላይ ተሰጥቶናል። በእስራኤል የሚኖሩ ወደ 37000 የሚጠጉ አፍሪካውያን ስደተኞችና ፍልሰተኞች ከሀገር እንዳይወጡ የተላለፈው ውሳኔ በስጋት የቆዩትን ስደተኞች እፎይታ የሰጠ ሆኗል። I am very happy to see the deportation policy is cancelled. ካገ የመለሱ ውሳኔ በመቀልበሱ በጣም ደስቻለሁ። የእስራኤል መንግስት ከአፍሪካ ለመጡ የፖለቲካ ፍገኝነት ጠያቂዎች ምላሽ የመስጫ ጊዜ አሁን ነው። አርዘዋኒ ማድና ክንምስ ስለዚህ ምክል ተዋል ያለና ይተጠ እና አድና ፍታህ ትራት ፈትዩ ምን ያጥያቂ ሁሉ ግዜ የተገኝነት ጥያቄ ነው። ሀገራችን ውስጥ ችግር ስላለ ወደ ሀገራችን ልንመለስ ለማንችል ጥገኝነት ይሰጠን ነው ጥያቄው። ሁሉንም ከዝግጅታችን ታገኛላችሁ። ጋቢና ቪኦኤ ያዲሱ ትውልድ ድምጽ አብራችሁን ካድማስ ተሻገሩ። ጋቢና ቪኦኤ let's cross boundaries together ወደ ቀዳሚው ዘገባችን ይሆናል። የምናልፈው በተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽነር በኢትዮጵያ በሚያደርጉት ጉብኝት ጠቅላይ ሚኒስትር አብይ አህመድን ጨምሮ ከከፍተኛ የመንግስት ባለስልጣናትና የተቃዋሚ ፓርቲ መሪዎች ጋር ተገናኝተው ተነጋግረዋል። በቅርቡ ከእስር የተፈቱ የፖለቲካና የህሊና እስረኞች መካከል ጥቂቶቹን ያነጋገሩ ሲሆን በእስር ቤት የተፈጸመባቸውን ግፍና የሰቆቃ ይዞታ እንደዚሁም የሀገሪቱን አጠቃላይ የመብትና የፖለቲካ ይዞታ ለልዑኩ አስረድተዋል። መለስካቸው ማ ከአዲስ አበባ ዝርዝሩን አድርሶናል። ሰሞኑን በኢትዮጵያ መንግስት ግብዣ አዲስ አበባ የሚገኙት የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ኮሚሽነር ዛኢድ ራድ አል ሁሴን በዛሬው የስራ መርሃ ግብራቸው በቅርቡ ከእስር ከተፈቱት የፖለቲካና የህሊና እስረኞች መካከል ጥቂቶቹን እንዳነጋገሩ ታውቋል። ኮሚሽነሩ ካናገሯቸው መካከል ሁለቱን ቪኦኤ አናግሯቸው ነበረ። በዚህ ስብስብ ውስጥ የፖለቲካ ፓርቲ መሪዎች፣ ጋዜጠኞች፣ የኢንተርኔት አምደኞችና ከሙስሊሙ ማህበረሰብ ችግሮች መፍትሄ አፈላላጊ ኮሚቴ አባላት እንዲሁም የዋልድባ ገዳም መነኮሳትም ተገኝተው እንደነበረ ታውቋል። ከአራት ወራት በፊት ከእስር የተፈቱትና የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና ቪኦኤ ካናገራቸው አንዱ ናቸው። የእስር ቤት የነበሩ አጠቃላይ ስለ ሰብአዊ መብት አያያዝና እስር ቤትም ስለነበሩት ሁኔታዎች የተነጋገር ነው። እስረኞችን ነው እና እያንዳንዳቸው እንደሚነግሩኝ ያጋጠማቸውን በእስር ደረጃ ወይም በእስር ቤት ሆናቸው ያጋጠማቸውን በሙሉ የደረሰባቸውን በደል ተናግራችኋል፣ አስታውቃችኋል፣ ዘርዝራችኋል? እንዴት ነው? አዎ የተናገሩ አሉ። ስለ አጠቃላይ እስር ቤት ሁኔታ እና ስለደረሰባቸውም ችግር የተናገሩ አሉ። ሁሉም አንድ ነገር አይደለም የተናገረው ማለት ነው። የተናገሩ አሉ። በሰው አስተያየት ኮሚሽነሩ የዘረዘራችሁትን ነገር በሚገባ ተገንዝበዋል የሚል አስተሳሰብ አሉት። ለዚህ ምንድን ነው እንደው ምልክት ነው ብለው የሚነግሩ አይመስለኛል። እኛንም ማንም አነጋግሮ አጠቃላይ ስዕሉን ያገኘ ይመስለኛል። እኛም ብቻ ሳይሆን ሌሎቹን የሚያነጋግር ይመስለኛል። ቢያንስ ጠቅላይ ሚኒስትሩ እንደሚያነጋግር ግን አንስቷል። በእሳቸው እንደ አስተያየት የሰብአዊ መብቶች አያያዝ በኢትዮጵያ የገለጹት ነገር አለም እንዳይመስል በጽህፈት ቤታቸው ግምገማ መሰረት የተወሰነ እውቀት እንዳላቸው ይታወቃል። ከዚህ በፊትም ሙከራዎች ሲያደርጉ እንደነበረ እና ኢትዮጵያ ውስጥ ለመስራት አሁንም ቢሆን የተወሰነ እውቀት እንዳላቸው ከንግግራቸው ያስታውቅ ነበር። በእናንተ በኩል በስር ከደረሰባችሁ ወይም በአያያዝ ጉድለት ከደረሰባችሁ ወጣ ብላችሁ ስለ ሀገሪቱ በተለይ እናንተ የፖለቲካ ፓርቲ መሪዎች ያላችሁት ነገር ነበረ?
አዎ፣ በአጠቃላይ ስለ ኢትዮጵያ ከሀገሪቱ የፖለቲካ ምህዳር አንጻር በተለይም ወደፊት መጪው ዕድል የኢትዮጵያ ምን ይዞ መጥቷል፣ አዲሱ ጠቅላይ ሚኒስትር እና አዲሱ የኢህአዴግ አሰራር ወዴት ሊወስደን ይችላል፣ እየወሰደን ነው፣ አጠቃላይ ስዕል ላይ ተነጋግረናል። በኮሚሽነሩ እና በቀድሞቹ እስረኞች መካከል የተካሄደውን ውይይት ዘርዘር አድርጎ የነገረኝ እውቁ ጋዜጠኛና ከስድስት ዓመት በላይ እስራት በኋላ በቅርቡ የተለቀቀው እስክንድር ነጋ ነበረ። እዛ ሲነገር ከነበሩት መካከል ሁለቱ እናነሳለን። ለምሳሌ በጣም ልቤን የነኩ ነገሮች ስለሆነ የዋልድባ አመናኩስታች ያነሱትን ልንገር። እነሱ በመጀመሪያ ነገር ማዕከላዊ ቆዩት አንድ ዓመት ከሶስት ወር ነው። እንዴት አንድ ዓመት ከሶስት ወር እንደቆዩ ሲመረመራ የምርመራ ቦታ ነው። በመመራ ደግሞ ቦታ አሁን በጸረ ሽብር ህጉ እንኳን ማክሲመም በጣም ተነጥጦ አራት ወር ነው የሚለው። እነሱ አመት ከሶስት ወር ቆይተዋል። ከዚህ ይጀምራል የሰብአዊ መብት ጥሰቱ። ግን እሱ ብቻ አይደለም። እነዚህ መናኩስቶች ናቸው። በባህላችን፣ በሃይማኖታችን፣ በታሪካችን ትልቅ ቦታ የምንሰጣቸው ናቸው። ያ ከለላሉ ናቸው ማለትም ምን ደርሶብናል ሲሉ ሰምቻለሁ። ልብሳቸው የመነኩስ ልብሳቸው እንዲወጣ እንዲያወልቁ ሲገደዱ እንደነበር ከዛም አልፎ ግን በጣም እጅግ አጸያፊ ነገር ተደብድበዋል። ይሄ ልጅ ተደብድበናል አሉ። እነዚህ እግዚአብሔር ሰዎች ናቸው፣ እውነት ነው የሚናገሩት፣ አይዋሹም። እና ለጆሮ የሚቀፍ ነገር ነበር። ለእኛ ብቻ ሳይሆን ለፈረንጆችም፣ ላዳመጡት ፈረንጆችም ያስደነገጠ ነው ማለት ይችላል። ምንም እንዳስደነገጣቸው ምንም ጥርጣሬ የለኝም። ከዛ ቀጥሎ ደግሞ ንግስት የተናገረችዋለ። ንግስት በምርመራ ላይ ከአስር ጣቶቿ ላይ ዘጠኙ ተነቅለዋል። አንዱ ነው ሁለት ራቁቷን ሲገርፏት ነበር። አውቆ ራቁቷን አድርገው ሲገርፏት ነበር። ራቁቷን መግረፍ ብቻ አይደለም፣ እጅግ አጸያፊ ነገር። ይሄ በሚሆንበት ጊዜ ወንዶችም ወደ ውስጥ ገብተው እንዲመለከቷት ራቁቷን እንዲመለከቷት ሲያደርጉ ነበር እና ይህም በጣም እጅግ አድርጎ ያሳዝናቸው አጸያፊ ነገር መፈጸሙን ተረድተዋል ብዬ አስባለሁ። እነሱ ለዚህ የሰጡት መልስ ምን ነበር? ነው በስፍራው የሚተናገሩት ነገር ነበር? በጣም ማዘን ነው። ምን ማለት ይችላሉ? እንደዚህ አይነት በጣም ለጆሮ የሚቀፍ ነገር ሲሰሙ ማዘን ነው። አዝነዋል። ይህንን ነገር ለጠቅላይ ሚኒስትሩ እንደሚያካፍላቸው እንደሚነግሯቸውም ነግረውናል። እንደ ምሳሌ ያነሷቸዋል ብዬ አስባለሁ። ከዛ በኋላ የተነጋገርነው ስለ ሰብአዊ መብት እንዴት ይጠበቃል፣ ሰብአዊ መብት እንዴት ነው። ኮሚሽነር ዛይድ ራአድ አልሁሴን ዛሬ ከኢትዮጵያ ፓርላማ አባላትና ከውጭ ጉዳይ ሚኒስትሩ ጋር መነጋገራቸው ታውቋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ። እየተከታተላችሁ የምትገኙት ጋቢና ቪኦኤ ነው። ከዚሁ ጋር በተያያዘም በተደረገው ውይይት ኢትዮጵያ ውስጥ እስከ ዛሬ ለደረሰው የሰብአዊ መብት ጥሰትና ጉዳት ገለልተኛ ምርመራ እንዲደረግ የኢትዮጵያ መንግስት ፈቃደኝነቱን ካሳየ ውጤቱ ተጠያቂ አካላትን ለመለየት ይረዳል ሲሉ በቅርቡ ከእስር የተፈቱ የመብት ተሟጋቾች ጠይቀዋል። ጽዮን ግርማ ዝርዝር አላት። የተባበሩት መንግስታት ድርጅት የሰብአዊ መብቶች ጉዳዮች ከፍተኛ ኮሚሽነር ዘይድ ራአድ አልሁሴን በቅርቡ ከእስር ከተፈቱ የመንግስቱ ተቾች፣ የተቃዋሚ ፓርቲና የሃይማኖት መሪዎች፣ የኢንተርኔት አምደኞችና የመብት ጠያቂዎች በአጠቃላይ ወደ 10 ከሚጠጉ ሰዎች ጋር ለአንድ ሰዓት ያህል ባደረጉት ውይይት በኢትዮጵያ ይፈጸማሉ የሚባሉ የሰብአዊ መብት ጥሰቶችን ለመፈተሽ፣ የደረሰውን ጉዳት ለማረጋገጥ፣ ተጠያቂ አካላትን ለመለየት እንዲሁም በቀጣይ ኢትዮጵያ የሰብአዊ መብቶች ጥሰቶች የማይፈጸሙባት ሀገር መሆኗን ለማረጋገጥ በገለልተኛ አካል ምርመራ መደረጉ እጅግ አስፈላጊ ጉዳይ መሆኑን መወያየታቸውን ከተወያዮቹ መካከል ጥቂቶቹ ለአሜሪካ ድምጽ ተናግረዋል። በፍቃዱ ኃይሉን ማነጋገራቸው ታውቋል። ኮሚሽነሩ ያነጋገሯቸው ሰዎች በተለያየ ጊዜ በእስር ላይ የነበሩና የሰብአዊ መብት ጥሰቶች እንደተፈጸሙባቸው የገለጹ ሰዎች ናቸው። የኢትዮጵያ ሙስሊም መፍትሄ አፈላላጊ ኮሚቴ ህዝብ ግንኙነት ኃላፊ የነበረውን አህመድን ጀበልና የኢንተርኔት አምደኛው በፍቃዱ ኃይሉን ስለ ውይይቱ ጠይቄያቸው ነበር። አህመድዲን ውይይቱ የመብት ጥሰቱን ለማሳየት መነሻ ብቻ ነው ከሚለው አስተያየት ይጀምራል። የነበረው ውይይት ያው ኢትዮጵያ ውስጥ የሰብአዊ መብት ጥሰቶች እንዳሉ በተለያየ ጊዜ በተለያየ መልኩ ይገለጻል። እናንተ ደግሞ በሰብአዊ መብት ኢትዮጵያ ውስጥ የመናገር ነጻነት፣ መብትን የማስከበር ነጻነት በተለያየ መልኩ ባደረጋችሁት እና ባለፋችሁት ሂደት ውስጥ ዋጋ ከፍላችኋል፣ በችግር ፍርት አድርጋችኋል፣ ከእናንተ ምንጭማ
ኢትዮጵያ ውስጥ ምን አይነት የሰብአዊ መብት ጥሰቶች አሉ፣ የራሳችን መረጃዎችና ሪፖርቶች ቢኖሩም እናንተ በዚህ ውስጥ ያለፋችሁ ሰዎችን እንስማ። ያው የኢትዮጵያ መንግስት ዛሬ ሁለት ወር ከነበረው ዛሬ መልካም ነገር አለ ቢያንስ ቢያንስ ከዚህ በፊት ሁሉ ነገር ማስተባበል ነው ምንም ነገር የለም ደግሞ ብዙ ግን አሁን ግን ቅሪ ተደርጎል መልካም የሆነ አቅጣጫ በማሳየታቸው እዚህ ላይ ለመስራት መጠናል። ኢትዮጵያ ሰብአዊ መብትን ባለመተግበር የሚፈጸሙ ወገለጫዎች ምንድን ናቸው የሚሉትና ሌሎች ኢትዮጵያ ወደ ዲሞክራሲ እና ወደ ተሻለ ሁኔታ ለመግባት በምታደርገው እና በተለይ ጠቅላይ ሚኒስትሩ የተናገሯቸው ንግግሮች ጋር ተያይዞ ምን ተስፋ ታደርጋላችሁ፣ ምን ትጠብቃላችሁ አይነት ነገሮች ናቸው። ከኛም አቅጣጫ በጣም ላይ ነበረ የተለያዩ ሀሳቦች ተንጸባርቀዋል። እስቲ ወደ በፍቃዱ ደግሞ ልሂድና በፍቃዱ ኃይሉ አንተም በዚህ ውይይት ላይ ተሳታፊ ነበርክና አህመድን ጀበልን እንዳለው ጥያቄዎች ተነስተዋል። በእናንተ በኩል በዝርዝር ነው የተፈጠሩትን ሁኔታዎች አስረዳችሁት ወይስ በድፍኑ ነው ጉዳዩን የዘረዘራችሁት? በዝርዝርም የተነገረበት ሁኔታ አለ። በቂ ጊዜ አልነበረም እንጂ ለምሳሌ ሁለቱም መኮሳት እና ንግስት ይርጋ በግል የደረሰባቸውን የሰብአዊ መብት ጥሰቶች ተናግረዋል። ግን በጣም ሰዓት እያለቀ ስለነበር በዝርዝር አልነበረም። በጥቅሉ ነው የተናገርነው። የት የት ቦታዎች በተለይ የሰብአዊ መብት ጥሰቶች ይደረጉባቸዋል፣ ምን አይነት ማሻሻያዎች ናቸው ለውጥ የሚያመጡት የሚሉት ነገሮች ላይ በዛ አይነት ነው የተናገርነው። በተለይ በተቋም ደረጃ ማለት ነው የማይታወቁ ማቆያ ማዕከላት በደህንነቶች የሚበዘሩ ማለት ነው። ከዛ ደግሞ የፖሊስ ማቆያ ማዕከላት ማዕከላዊን ጨምሮ አዲስ አበባ ፖሊስ ኮሚሽን ወይም ደግሞ ፖሊስ ጣቢያ ያሉትን ማቆያ ማዕከላት፣ ከዛ ደግሞ ማረሚያ ቤቶች ውስጥ ያሉትን ነገሮች እንደዛ ገልጸናል። በተለይ የተነገርናቸው ውስጥ የማይታወቁ ማቆያ ማዕከላት ውስጥ አይኑ ተሸፍኖ እሱ ራሱ የግል ልምድ ስለነበረው እሱንም ገልጿል። ግንብርም የዲሞክራሲ ጥያቄ ሳይመለስ የሰብአዊ መብት ጥያቄ ሊመለስ እንደማይችል እንደዚህ በቀላሉ በሪፎርም ብቻ ሊመለስ እንደማይችል አስረድቷል። አህመድን ጀበል እንግዲህ የተባበሩት መንግስታት ድርጅት የሰብአዊ መብቶች ጉዳዮች ከፍተኛ ኮሚሽነሩ ለአራት ቀናት ነው ኢትዮጵያ ውስጥ ጉብኝት የሚያደርጉትና ከተለያዩ አካላት ጋር እየተነጋገሩ ያሉት። እናንተም እንዳላችሁት የሰዓት ጉዳይ ካለ አጭር ከሆነ በዚህ የአራት ቀን ጉብኝታቸው የሚገኝ ለውጥ ይኖራል? በተለይ ደግሞ ከውጭ የመጡ ስለሆኑ ማለት ኢትዮጵያ ውስጥ ባሉ የመብት ድርጅቶች የሚደረግ ማጣራት ስላልሆነ ይሄ ጉብኝታቸው ለውጥ ይኖረዋል? ይህን በተመለከተ ያነሳችሁት ነገር አለ? ያው በዛሬው ውይይት ወይም በአራት ቀን ጉብኝት የኢትዮጵያ ችግር አይፈታም። ነገር ግን ኮሚሽነሩም እንደገለጹት ምናልባትም በሚቀጥሉ ወራቶች ኢትዮጵያ ውስጥ ቢሮ ከተከፈተ በኋላ በመንግስት አቅጣጫ ኢትዮጵያ ውስጥ ቢሮ በመክፈት ያለ የተለያዩ መብት ጥሰቶችን መመርመርም መፈተሽም ሰዎችንም ማናገር መስራት እንደሚችል ቢሮ ላይ ተሰጥቶናል። እዚህ ቢሮ ለመክፈት ከዚህ ጋራም ቀጣይ ጊዜ ይኖራቸዋል። ኢትዮጵያ የተሻለች እንድትሆን ከጠቅላይ ሚኒስትሩ መልካም የሆነ አቀባበል እና ደብዳቤ ተጽፎልን የመጣ ነው። ያንን ወደ ትግራ ለማውጣት እና ለማውረድ በምናደርገው ጥረት አብራችሁን ሆኑ የሚል ጥቅል መልዕክት አለ። ኢትዮጵያ ውስጥ ሰብአዊ መብት እንደሚሸለቅ እንዲረጋገጥ አብራችሁ እዚህ ከሚኖሩ ስታፎች ጋር እንደሚሰሩ ሀሳብ እንዲሰጡ እና ያላቸውን ኮንትሪቢዩሽን እንደምታደርጉ ተስፋ እያደረግኩ በሚል ነው። ኢትዮጵያ በሰብአዊ መብት ረገጣዎቿ፣ በሲቪሎች ላይ በመንግስቷ በሚካሄድ ሁከቷ፣ የጋዜጠኛነት ነጻነቶችን ማፈኗ፣ ከዴሞክራሲያዊ መርሆዎች ጋር ፊት ለፊት በሚጣረስ መንገድ ላይ መቆሟ፣ ህገ መንግስቷን መጣሷ በብርቱን በሚያስወቅሳት የዩናይትድ ስቴትስ የተወካዮች ምክር ቤት ሰሞኑን ያጸደቀው የውሳኔ ሰነድ 128 ያስረዳል። የጸጥታ ኃይሎች በዜጎች ላይ የሚፈጽሙት ግድያ፣ በእስር ላይ በሚገኙ ሰዎች ላይ የሚፈጸሙ የማሰቃየት ተግባራትም መንግስቱ በእጅጉ የሚተችበት ሌላው ጉዳይ ነው። ይህም ሆኖ የኢትዮጵያ መንግስት የሚወቀስበትን የሰብአዊ መብት ጥሰት በውጭ የገለልተኛ አካላት እንዲጣራ ፈቃደኛ ሳይሆን ቀርቷል። በዛሬው ውይይት የተሳተፉት እንደተናገሩት እንደተባለው ኮሚሽኑ ኢትዮጵያ ውስጥ ቢሮ ከፍቶ ጉዳዩን በገለልተኛነት እንዲያጣራ እድል ከተሰጠው ጉዳት ያደረሱትን አካላት ለመለየትና ተጠያቂ ለማድረግ ይረዳል ብለዋል። በተጨማሪ በአስቸኳይ ጊዜ አዋጅ ስር ባለች ሀገር ላይ ስለ ሰብአዊ መብት ጥሰት ማውራቱ የመብት ጥሰቱን መሸፋፈን መሆኑን በውይይቱ መነሳቱን ጠቁመዋል። አስቸኳይ ጊዜ አዋጅ ለማሳወጅ ምክንያት ሳይኖር ህዝብን በአዋጅ አፍኖ መያዝ በራሱ የመብት ጥሰት እንደሆነ ተገልጿል ብለዋል።
ከፍተኛ ኮሚሽነር ዘይድ ራአድ አልሁሴን በተጨማሪ ከአባ ገዳዎች ከጠበቆች ከሰብአዊ መብት ድርጅት ተወካዮች ጋራ መነጋገራቸው ታውቋል። በመጨረሻም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋራ መነጋገራቸውን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ጠቅላይ ሚኒስትሩ በኢትዮጵያ የሰብአዊ መብት አያያዝና የዲሞክራሲ ስርዓት ግንባታ